ዛሬ የምናየው ፊልም አብይ የምትባል ወጣት ወደ ኮሌጅ ስትገባና ትራቪስ ከሚባል ቦክሰኛና ዱርዬ ከሆነ ልጅ ጋር ስትተዋወቅ መተዋወቅ ብቻም ሳይሆን በአንዱ ውድድሩ ካሸነፈ አብረው ለአንድ ወር ለመቆየት ስትስማማ እናያለን። ውድድሩን ያሸነፍ ይሆን? ካሸነፈስ አብረው ሲኖሩ ምን ያጋጥማቸዋል? በፊልሙ የምናየው ይሆናል። ፊልሙ ሲጀምር አብይ የምትባል ልጅ ወደ አዲስ ከተማ እየመጣች እናያታለን። እናቷ ገና በልጅነቷ ስለሆነ የሞተችባት ያሳደጋት አባቷ ነው። ቁማር በጣም መጫወት ትወዳለች። በጣምም ቁማር ላይ ጎበዝ ነች። ባደገችበትም ከተማ በቁማር ችሎቷ ትታወቃለች። ያደገችበትንም ከተማ ጥላ የመጣችው በትምህርቷ ለመቀጠል ነው። እዚህም ስመጣ ሜሰን የምትባል ጓደኛ ያዘች። ሜሰንም ወደ ክፍሏ ይዛት ገባች። ሜሰን ሼፕሊ የሚባል ቦይፍሬንድ አላት። ሜሰን ብዙ ጊዜ ዱርዬ የሆኑ ወንዶች ጋር አንድ ላይ እንደምትሆን ነገር ግን በሼፕሊ እርግጠኛ እንደሆነች ለሷ ብሎ ጥሩ ወንድ እንደሚሆንላት ነገረቻት። እናም ማታ ላይ ሁለታችንንም ራት ሊጋብዘን ጠርቶናል ስትላት፣ ኤቢ በመንገዱ በጣም ስለደከመኝ ዛሬ አልችልም ብትላትም ሜሰን ግዴታ ነው ትመጫለሽ ብላት ጎትታት ጀመር። እሺ ብላትም ወጡ። በድንገትም የገቡበት ቤት ውስጥ ትራቪስ ከሚባል ቦክሰኛ ልጅ ጋር ተጋጨች። እየተደባደበ ተቀናቃኙን ደሙ የአቢ ሹራብ ላይ እስኪረጭ አመድ ከድቤ አበላው። ምሽት ላይም አቢ ለመተኛት እየሞከረችም ስለ ትራቪስ ማሰብ ማቆም አልቻለችም። በቀጣዩ ቀንም ከእንቅልፏ ተነሳችና የኮሌጅ ምዝገባ ክፍያዋን ለመክፈል ቁማር ተጫውታ ያጠራቀመችውን ገንዘብ ሰብስባ ወጣችና ወደ ኮሌጁ ዳይሬክተር ቢሮ ገባች። ገንዘቡንም ሰጠቻት። ነገር ግን ዳይሬክተሯ ጥሬ ገንዘብ እንደዚህ አንቀበልም አለቻት። አቢም የባንክ አካውንት ስላልከፈትኩ ነው፣ አባቴንም እዚህ ነገር ውስጥ መክተት ስለማልፈልግ ነው፣ በጥሬ ብቻ ነው መክፈል የምችለው እና እዚህ አዲስ ህይወት መጀመር ፈልጋለሁ፣ ባክሽ ገንዘቡን ተቀበይኝ ብላ ለመነቻት። ዳይሬክተሯም በመጨረሻ እሺ ይቀበልሻለሁ አለቻት። አቢም ለመጀመሪያው ሴሚስተር ብቻ የሚበቃ ገንዘብ ስለሆነ ያዘችው፣ ለሚቀጥለው ሴሚስተር ከየት አምጥታ እንደምከፍል እቅድም የላትም። ወደ ኮሌጁን ገባች። ምሳም ከሜሰን እና ሼፕሊ ጋር በላች። ሼፕሊንም ማታ ሲደባደብ ስለነበረው ልጅ ማንነት ጠየቀችው። ሼፕሊም ስሙ ትራቪስ ነው፣ የሚማረውም በዚሁ ኮሌጅ ነው አላት። አቢም ተማሪ ነው ብላ ስላልገመተች ስትሰማ ደነገጠች። በዚህ መሃልም ትራቪስ ከጀርባዋ መጣና ራሱን አስተዋወቃት። ነገር ግን በመሃል ተደወለለትና ሄደ። ክላስ ውስጥ ገብታም ትራቪስ ከጀርባዋ ነበር የተቀመጠው። ነገር ግን አቢ አላየችውም እና ኢንስታግራምም ከፍታ የትራቪስን ፎቶዎች ማየት ጀመረች። የምታሳየውን ፊት እንደተመቻት ታስተዋውቃለች። ነገር ግን እሱ የምታደርገውን በሙሉ እያያት ነው። በመጨረሻም እንደዚህማ ባትከታተይኝ ጥሩ ነው ብሎ አዋራት። ነገር ግን እሷ በድፍረት እኔ ምንም አልተመቸኝም፣ እኔን ለማግኘት ብላ አትልፋ አለችው። ትራቪስም እኔ ራት ብቻ እንድንበላ ነው የምፈልገው፣ ምሽት 2 ሰዓት ላይ ጠብቅሻለሁ አላት። እሷም አልመጣም ብትለውም ግን ሲመሽ ያላት ቦታ ተጠብቆ ጀመር። ትራቪስም በሞተሩ መጣ። ነገር ግን በሞተርማ ተጭኝ አልሄድም አለችው። ቢሆንም ማሳመናትና ሞተሩ ላይ ወጣች። ራትም በሉና እኔ ነው የምከፍለው፣ ምክንያቱም ለመጠናናት አይደለም የወጣ ነው አለችው። ቱታ ለብሳ የሚወጣችው ምን ያህል መገናኘታቸውን ቦታ እንዳልሰጠችው ለማሳየት ነው። ወክ እያደረጉም ይህን ያህልም ካልተመቸዎች ጥሩ ጓደኛሞች መሆን እንችላለን አላት። ተወልዶ ያደገውም በዚሁ ከተማ እንደሆነ 4 ወንድሞች እንዳሉትና ሁሉም ቦክሰኞች እንደሆኑም ነገራት። ጥሩ ቦክሰኛም የወጣኝም ለዚህ ነው አላት። እናም ስላንቺ ንገሪኝ ሲላት፣ በአንድ ቀን አግኝተኸኝማ ስለ ራሴ አልነግርህም ብላ ጥላው ታክሲ ይዛ ሄደች። በቀጣዩ ቀን ጠዋትም ዱብ ዱብ እያለች በመንገድ ላይ ያሉ ወንዶች ሲለክፏት ዞራ ስትወረውር እያለፈ ያለ ልጅ ሆዱን መታችው። ፓርከር እባላለሁ ብሎም ተዋወቃት። እሷም ደጋግማ ይቅርታ ጠይቀችው። በቀጣይም ገላዋን እየታጠበች ውሃዋ ተቋረጠባት። ለዛም የጓደኛዋ ሜሰን ዶርም ሄደች። ሜሰንም እዚሁ ደሪ አለቻት። ኮሪደሩ ላይም ትራቪስ ክፍል የሆነች ሴት ቆማ አየች። ልጅቷም ስልክ ቁጥሯን ለአቢ ሰጠቻትና ሄደሽ ለትራቪስ ስጭልኝ አለቻት። አቢም ቁጥሩን ልትሰጠው ክፍሉ ስትሄድ ትራቪስ አስገባትና የልጅቷ ቁጥር ያለበትን ወረቀት ቀዳደደው። ክፍሉም ገብታ እንድታድር ጠየቃት። እሷም ተስፋ ቆርጣ ስለነበር እሺ አለችው። ጥናቷን አጥንታም ከጨረሰች በኋላ ልተኛ ስትል ትራቪስ ከሻወር በፎጣ ብቻ ወጥቶ አየችው። ነገር ግን እያየችው እንደሆነ ላለማስነቃት እንደተኛች አስመሰለች። ጠዋት ስትነሳም ካጠገቧ ተኝቶ ስታየው ካጠገቤ ምን ፈልገህ ተኛ ብላ ጮኸችበት። ከክፍሉም ወጥታ ወደ ትምህርት ክፍሏ እየሮጠች ፓርከርን በመንገዷ ላይ አገኘችው። ከትምህርት በኋላ እንገናኝ ሲላት እሷም እሺ አለችው። ውድ ቀይ ቀሚስም ለበሰችና ወጣች። ፊልም አይተውም ሲጨርሱ ወደ አንድ ዝግጅት ልውሰድሽ አላትና እሷም ተስማማች። ነገር ግን የወሰዳት ቦክስ ውድድር ያለበት ቦታ ነው። በዚህም ትራቪስ እንዳያገኘኝ ብላ ሮጣ ወጣች። ትራቪስ ቀኑ ሙሉም ቴክስት ሲልክላት እያየች ዝም ስትለው ነበር።
ነገር ግን ይወጣች ይያለች ትራቪስ አገኛትና ለምን ቴክስቱን እንደማመለስለት ጠየቃት። አክሎም እንደዚህ አይነት ቦታ እንደዚህ የተገላለጠ ቀሚስ ለብሰሽ መምጣት የለብሽም ይያላት የትራቪስ ተጋጣሚ በዛው መጣ። አቢ መጨነቅ ያለብህ ስለሱ ነው በዚያ ቋመ ልታሸንፈው አትችልም አለችው። ትራቪስም ታስይያለሽ እንደውም አንዴ እንኳን ሰንዝሮ ያገኘኝም አላት። ማሸነፍ ሳይሆን አንዴ እንኳን ሰንዝሮ ካልመታኝ ለአንድ ወር አብረሽኝ ትኖሪያለሽ ሲላት እሷም ካሸነፈ ደግሞ ለሚቀጥሉ 3 ወራቶች ከአንድም ሴት ጋር መገናኘትም ሆነ ማውራት አትችልም አለችው። ቦክሱም ተጀመረ። ትራቪስም ተጋጣሚውን አንዴ ብቻ ሰንዝሮ በዝረራ አሸነፈው። አቢም ይህን ስታይ ደነገጠች። ወደ አቢም ዞሮ እየጮኸ በያብረሽኝ ነው ወደ ቤት የምትሄጂው አላት። አቢም የፓርከር መኪና ውስጥ ገባችና ሁኔታውን እንዲረዳ ታስረዳው ጀመር። በእሷና በትራቪስ መሃልም ምንም አይነት የፍቅር ግንኙነት እንደሌለ ስትነግረው እሱን ረዳለው፣ ነገር ግን ትራቪስ ምን ያህል አደገኛ ዱርዬ እንደሆነ አውቃለሁ፣ ከእሱ ጋር መነካካት አልፈልግም፣ ከመኪናዬ ውረጅልኝ ብሎ ጥሏት ሄደ። በቀጣይም አቢ ትራቪስ ቤት ለመተኛት እየተዘጋጀች ተሳስተህም ቢሆን ልትነካኝ እንዳትሞክር ብላ አስጠነቀቀችው። የመጀመሪያዎቹ ቀናትም በጣም እያናደዳት ከትራቪስ ጋር መኖር ከብዷት ነበር። ነገር ግን ከጊዜያቶች በኋላ ተላመዱና ደስተኛ ሆነዋል። ብዙ ጨዋታዎችም ይጫወታሉ፣ ስፖርትም አስጀምሯታል። በአንድ ቀንም ትራቪስ ከቤተሰቦቹ ጋር ራት እንድትበላ ጋበዛት። የትራቪስ ወንድምም ነፃነቷን ሲያይ ወደዳት። ከራት በኋላም ፖከር፣ ቁማር መጫወት ጀመሩ። አቢንም እንድትቀላቀላቸው ጠሯት። በመጀመሪያ ይቅርብኝ ብትላቸውም እንዳትሸነፊ ፈርተሽ ነው ሲሏት ከሆነ እሺ ብላ ተቀላቀለቻቸው። የትራቪስ አባትም ከየት ከተማ ነው የመጣሽው ሲላት ከላስ ቬጋስ እንደሆነ ነገረችው። ጨዋታውንም ልታሸንፋቸው ስትል ያቺ በልጅነቷ በፖከር ጌም የማትሸነፏ ታዋቂዋ ሕፃን እንደሆነች አወቁ። አቢ በሕፃንነቷ በዚህ ጨዋታ በጣም ታዋቂ ነበረች። ለዛም የትራቪስ ወንድሞች አጨዋወቷን አይተው ወዲያው ነበር የለዩዋት። በጣም አድናቂሽ ነን እያሉም ፎቶ አብሯት እየተነሱ ጥሩ ምሽት አሳለፉ። በቀጣይም ትራቪስ እና ኤቢ ጥሩ ጊዜ ሲያሳልፉ እናያለን። ቦክስም ጭምር እያስተማራት ነው። በአንድ ቀንም ሜሰን እና ኤቢ ወክ እያደረጉ ሜሰን በቃ ከሼፍሊ ፍቅር እየያዘኝ ነው ማገባውም እሱ ነው አለቻት። በቀጣይም ኤቢ ከሆነ ሰው ጋር መልእክት በላፕቶፖዋ ስትጻጻፍ እናያታለን። ናፍቀኸኛል የሚልም መልእክት ስክሪኑ ላይ ይነበባል። ኤቢ ትራቪስ ጋር መኖር ልታቆም 2 ቀን ብቻ ነው የቀራት። ልደቷም እየደረሰ ነው። እናም ወደ ራሷ ቤት ልትመለስ ነው። ምሽት ላይም ኤቢ ከትራቪስ ጋር ተቀራርበው እያወሩ ኤቢ መጸዳጃ ቤት ደርሼ ልምጣ ብላ አቋርጣው ወጣች። ሜሰንንም ጠራቻትና ትራቪስን እየወደደችው እንደሆነ ነገረቻት። ሁለቱ እያወሩም የኤቢ ላፕቶፕ ላይ ሚሴጅ ገባ። ቴክስቱን የላከውም ሚክ የሚባል ሰው ነው። ትራቪስም ቀርቦ ሲያየው ሚሴጁን የላከላትን ሰው ናፍቀኸኛል ብላ ቴክስት እንደላከችለት አየ። ኤቢም ወደ ክፍሉ ተመልሳ ገባች። ነገር ግን ክፍሉ ውስጥ ትራቪስ የለም። ስደውልለትም አያነሳም። እየዞረች ብትፈልገውም ልታገኙ አልቻለችም። በጣምም የት ገባ ብላ ተጨነቀች። ጠዋት ወደ ቤትም ሲመለስ ከሚክ ጋር የተጻጻፈችውን እንዳየ ሲነግራት ሚክ እኮ አባቴ ነው አለችው። ትራቪስም በራሱ ስራ በጣም አፈረ። ይቅርታ ቢጠይቃትም ጥላው ሄደች። ምሽት ላይም ላይብራሪ እያጠናች ፓርከርን አገኘችው። ፓርቲም እንሂድ ብሎ ይዟት ሄደ። ነገር ግን የትራቪስ እቅድ ነበር። ለልደቷ የሰርፕራይዝ ፓርቲ ትራቪስ አዘጋጅቶላት ነው። በዚህም በጣም ደስ አላትና መጠጣት ጀመረች። ነገር ግን በዚህ መሃል ሼፍሊ እና ሜሰን ተጣሉ። ሼፍሊ ብዙ ልጆችን መውለድ ይፈልጋል፣ እሷ ግን አትፈልግም። ትራቪስ ኤቢ በጣም ስትጠጣ ሲያት አስቆማት። ወደ ክፍሉም ይዟት ሲመለስ በጣም አስመለሳት። ተንከባከባትና እንደሚወዳትም ነገራት። ምሽት ላይም ኤቢ ለአባቷ የት እንዳለች ነገረችው። አባቷን ማግኘት ማፈልገውም ስለሚያቋምራት ነው። በቀጣዩ ቀን ጠዋት አንድ ሰው መጣና መኪና ውስጥ ግቢ አላት፣ አለዚያም አባትሽን እንገለዋለን አላት። ይዟትም ሄደ። ትራቪስም ቢፈልጋትም ሊያገኛት አልቻለም። ድንገት በመጥፋቷም ተናዱባታል። እቃዎቿን ሲበረብርም ብዙ የተቋጠሩ ገንዘቦችን አገኘ። ይህም የባሰ ጥርጣሬ ውስጥና ግራ መጋባት ውስጥ ከተተው። አቢን አባቷ በአራጣ 100,000 ዶላር ከተበደረው ሰው ጋር ቁማር ቤት ውስጥ እናያታለን። አባቷም በዛው አለ። አበዳሪውም ቁማር ተጫውተሽ ገንዘቤን አስመልሽልኝ አለዚያ አባትሽን እዚሁ ጨርሰዋለሁ አላት። እሷም ቁማር ቤት ገባችና 100,000 በላችለት። ነገር ግን ልትወጣ ስትል ኮሌጅ የሚያውቃት ሴኩሪቲ ያዛት። እናም ያለ እድሜዋ እንደምትቋመር ከተሰማባት ከትምህርት ቤት እንደምትባረር አስታወሳትና ግን ለእኔ 100,000 ከሰጠሽኝ አልነግርብሽም አላት። አማራጭም ስለሌላት ገንዘቡን ሰጠችው። ለአባቷም ደውላ ስለገጠማት ነገር ነገረችው። ለአበዳሪውም ሲነግረው በቃ ለእኔ ስሪልኝ እና ከምትበይው ላይ 50-50 እንካፈላለን አላት።
ነገር ግን አቢ መማር ነው መፈልገው መቋመር አልፈልግም አለችው። ነገር ግን ሰውየው ምርጫ አልሰጣትም። በዚህ ሰዓት ትራቪስ መጣ። ሁሉንም ደበደባቸውና አቢን ይዟት ወጣ። ወደ ቤትም ይዟት ሲመጣ በጣም ተናዳበታለች። የሆነ ነገር ፈጥሬ መውጣት እችል ነበር፣ ለምን መጣ አለችው። እሱም ሳጣሽ በጣም ላብድ ነበር፣ ላጣሽ አልፈልግም አላት። እናም ትራቪስ ካሸነፈ 100,000 ዶላር የሚያሸልም የቦክስ ውድድር አየ። በተኛችበትም ሳይነግራት ወደ ውድድሩ ሄደ። ስትነሳም የሄደበትን ውድድር አየችው። ልታስቆመውም እየሄደች አባቷንና ብሩን የወሰደባትን ሴኩሪቲ፣ እሷ ያሸነፈችውን ገንዘብ እየተካፈሉ ታየቻቸው። ልጁና አባቷ አንድ ላይ ነበር ይህን ሁሉ ያቀዱት። በኤሌክትሪክ ቲዘርም ልጁን መታ ጣለችው። ትራቪስ ሊደባደብበት ወደ ሄደበት የቦክስ ሪንግ ለመሄድም ወደ መኪናዋ ገባች። የገዛ አባቷ አጭበርብሯቸው እንደሆነ ማንም ላይ የገንዘብ ዕዳ እንደሌለባቸው ለትራቪስ በቶሎ መንገር አለባት። ነገር ግን ቦክሱ ተጀመረ። ይህ ድብድብም ምንም ሕግ የለውም። ተቀናቃኙም ትራቪስን በሰንሰለት ይገርፈው ጀመር። ትራቪስም በጣም እየተጎዳ ነው። ነገር ግን በድንገት ቦታው ላይ እሳት ተቀጣጠለና ውድድሩ ቆመ። አቢም በቶሎ ገብታ ትራቪስን ይዛው ወጣች። አሁን አቢ ገንዘብ ስላገኘች ለቀጣዩ የትምህርት ቤት ክፍያዋ አታስብም። ከትራቪስ ጋርም ተጋቡ። ፊልሙም እዚህ ላይ ያበቃል። ለቻናላችን አዲስ ከሆኑ ሰብስክራይብ ማድረግ እንዳይረሱ።